ሰላም ሰላም እንዴት ናችሁ እንዴት ቆያችሁኝ እንዴት ሰነበታችሁ ኤልሳ ነኝ ዛሬ ፍርፍር እንሰራለን የጾም ፍርፍር እንሰራለን በጣም ቀላል ነው የሚያስፈልጉኝ ነገሮች እዚህ አቀራርብ ያለሁኝ እየሰራን እየጨመርኩኝ ምን እንደምጨምር አሳያችኋለሁ አብራችሁኝ ቆዩ ተመልሼ መጥቻለሁ ይኸው እዚህ ጋር ብረት ድስት አዘጋጅቻለሁ እሳታችንን እንለኩሳለን ብረት ድስቴ ትንሽ ሲግል ዘይት አቅርብ ያለው ዘይቴን አደርግና እንጀምራለን መስራት ማለት ነው አቮካዶ ኦይል ነው እየተጠቀምኩ ያለሁት የምትፈልጉትን ዘይት ተጠቀሙ ያው ለጤና ቆንጆ ስለሆነ ነው ብዙ አቮካዶ ኦይል ኦሊቭ ኦይል የምንጠቀመው ስለዚህ የምፈልገውን ያልጨምራለሁ ቲንክ ይበቃኛል አሁን ዘይቱ እየሞቀልኝ ነው እዚህ ጋር እንደምታዩት ሮዝመሪ አለኝ የመጥበሻ ቅጠል እሱን እጨምራለሁ እዚህ ጋር ትንሽ ዝንጅብል አለኝ ነጭ ሽንኩርት ዝንጅብሉን አሁን ሁሉንም እጨምራለሁ ነጭ ሽንኩርቱን ግን ግማሹን ነው የምጨምረው ግማሹን በኋላ እጨምራለሁ ይሄ እንደዚህ ጠበስ ሲልልን እንደዚህ ጠበስ ሲልልን ቀይ ሽንኩርታችንን እንጨምራለን ሮዝመሪው እንደዚህ ዘይት ከጥብስ ሲል ቆንጆ ቃና ይኖረዋል ለዛ ነው አሁን የጨመርኩት ትንሽ ቆይቶ ማውጣት ትችላላችሁ ከፈለጋችሁ እዚህ ጋር የcelery ግንድ የሾርባ ቅጠል ግንዱ እሱ አለኝ እና ቀይ ሽንኩርት አለኝ እሱን እጨምራለሁ ሁሉንም አንድ ላይ ነው የምጨምረው ዘይቱን ትንሽ ማነው ሽንኩርቴን ትንሽ ላብስልና ተመልሼ እመጣለሁ እሺ አንድ 5 ደቂቃ ይሁን በስሏል በጣም ሙትት እስኪል ድረስ መቆየት አልፈልግም በኋላ በርበሬውም እስኪበስል ድረስ ስለሚቁላላ በርበሬ የምትፈልጉትን ያህል ለተሻይ ማንኪያ ነው የጨመርኩት እዚህ ጋር እስካሁን ኋላ አደረኩም ትንሽ እንዳይቃጠልብን በርበሬ ቲማቲም እዚህ ጋር ከትፌ አዘጋጅቻለሁኝ 3 አነሳንስ ያለ ቲማቲም ነው እሱን ጨምራለሁ ቲማቲሙ ትንሽ ይብሰልና አብሮ ይቁላላ ትንሽ ሌሎቹን እንጨምራለን ደግሞ ከድነውና ይብሰል እንደዚህ አጠብ ያደረኩ ትንሽ አቁላልቻለሁ ይሄንን አንድ 3-4 ደቂቃ ተቁላልቷል በርበሬው ያው መብሰል መቁላላት ስላለበት ነው ይሄ እንደዚህ ብስል ካለ ሌሎቹ አትክልት ስለሆነ ብዙ እንትን አይፈልጉ አይ ቲንክ እንትኑን ላውጣው ይበቃዋል ሮዝመሪው መበጣጠስ ጀምሯል ይበቃኛል ቃናውን ካገኘው ሽንኩርቱ እንደዚህ ትልቅ ነው የከተፍኩት ቲማቲሙንም በኋላ ፍርፍሩን ስንሰራ እንትን ላይ እንጀራውን ስንጨምር ጥፍት ላይ እንዲታይ በተወሰነ ለዛ ብዬ እንድተለቅ ያደረኩት አሁን ትንሽ እናቁላለዋለን ተመልሼ እመጣለሁ ምግባችን ቁሊታችን እዚህ ደርሷል እየተቁላላ ነው በርበሬው እየበስሏል አንድ 5 ደቂቃ የሚሆን ዋጣብ ያረተ ቂጡ እንዳይዝ አቁላልቻለሁ አሁን ሌሎቹን እዚህ ጋር መጨመር የምፈልጋቸው እንትኖች ግብአቶችን እንጨምራለሁ እንጠቀማቸው ኦኬ ትንሽ እርድ ነው የምጨምረው እዚህ ጋር አሁን እንዲቁላላ አሁን አትክልቶችን እንጨምራለሁ እዚህ ጋር
ኬልና የአበባ ጎመን አለኝ። ኩልፍላወር የአበባ ጎመን ነው። ይሄ ኬል ነው። እሱን ጨምራለሁ። ይሄኛው ትንሽ መብሰል ስለሚፈልግ እሱን ጨምራለሁ። ኬሉን እንኳን በኋላ ጨምራለሁ። እንዴት ቆንጆ ፍርፍር እንደሚሆን ታይታላችሁ። ትንሽ በሰል ይበልና ሌሎቹን ጨምራለሁ። ሌሎቹ ብዙ ሰዓት ስለማይወስዱ ነው፣ ሰዓት አይወስዱም ብዙ። ተመልሼ እነሱን ጨምራለሁ። እሺ እንደምታዩት እስቲ በስሏል የአበባ ጎመናችን። ማለት በደንብ አልበሰለም፣ ግን ያው ሌሎቹ ጋር ደግሞ ይበስላል ቀስ እያለ። አሁን ሌሎቹን ጨምራለሁ። እዚህ ጋር ኬሌን ጨምራለሁ። ጎመኔ ብዙ ይመስላል እንጂ አሁን ሳሲነካው ጥፍት ይላል። ዝም ብዬ እንጨቱን የጎመኑን እንጨት አላስገባሁትም። ሸንጠጥ አድርጌ በእጄ ነው የቆራረጥኩት። ከለሩም ያምር ነው የሚሆነው እንጀራ ጋር። በኋላ እንዲህ በሚመቸን መንገድ እያደረግን አትክልት ብንበላ ጥሩ ነው። አትክልት በጣም ቆንጆ ነው ለጤና። እዚህ እንደዚህ አድርጌ አሁን ደግሞ እንትን አለኝ እዚህ ጋር ቃሪያ አለኝ። ይሄ ቤል ፔፐር ነው፣ ከለር ቃሪያዎች ናቸው። እዚህ ጋር ደግሞ ትንንሾቹ ቲማቲሞች አሉኝ፣ ቸሪ ቲማቲም። እዚህ ጋር ኖርማል ቃሪያ ነው ያለኝ። ቃሪያውን ይሄኛውን ጨምረውና አብሮ ትንሽ ይበስላል። ቲማቲሙንም ጨምረዋለሁ። አልከተፍኩትም ቲማቲሙን፣ ይሄኛውን ዝም ብዬ ቆረጥ ነው ያደረኩት። ይሄኛውን አረንጓዴ ቃሪያ ግን በኋላ ላይ ጨምረዋለሁ። ኦኬ እንደዚህ አድርጌ ትንሽ ይብሰል፣ ተመልሼ እመጣለሁ። ትንሽ ይብሰል። ይሄ ትንሽ ጠበስ ብሏል። እንደምታዩት ያውላችሁ ጎመኑ ድራሹ ጠፋ፣ ጭራሽ ተጨመረበትም አይመስልም። ሌሎቹ እየበሰሉ ነው። እዚህ ጋር ቅድም ያስቀረውትን ነጭ ሽንኩርቴን ጨምራለሁ። ከላይ እንደዚህ ነጭ ሽንኩርት ስትጨምሩ በጣም ጣዕሙን ይቀይረዋል። ቆንጆ ነው፣ ይጣፍጣል። ነጭ ሽንኩርቴን እንደዚህ አብሬ ያቁላላለሁ። ቅመሞች አሉኝ እዚህ ጋር ጥቁር ቅመም፣ ብላክ ፔፐር፣ ኮረሪማና ከሙን ነው። እሱን ጨምራለሁ። ታያችሁት? እሱ ራሱ በቃ ደንበኛ ወጥ ሆነ ማለት ነው። አትክልቱ በሽንኩርትና በቲማቲም ብቻ ብንፈረፍረው ግን እንጀራውን ሞር እንጀራ ነው የምንበላው፣ እንጀራ ብቻ ነው የሚሆነው። እንደዚህ ሲሆን ግን አትክልቱን እናገኛለን። በጣም ቆንጆ ነው። በተለይ አትክልት መብላት የማንወድ ሰዎች እንደዚህ በበርበሬ በምናምን ሲሆን ይበላናል። ቆንጆ ጣዕሙ ቀየር ስለሚል ማለት ነው። ትንሽ ውሃ ነው የምጨምረው። እንጀራዬ ብዙ የደረቀ ስላልሆነ ብዙ ውሃ አይፈልግም። አሁን ካበዛ ነው በጣም ብዙ እንጀራ ነው የሚወስድብን። አራለሁኝ ጨው ትንሽ ይብሰልና ተመልሼ እመጣለሁኝ። እንግዲህ ትክትክ ብሎ አሁን ይበቃዋል። እንዴት እንደሆነ ብዙ ቅባት የለውም። እንግዲህ እናንተ እንደፈለጋችሁ ሞር መጨመር ትችላላችሁ። ቃሪያዬን አደርጋለሁኝ። አሁን እሳቱን አጠፋዋለሁኝ። እንጀራዬን አደርጋለሁ። ኦልሬዲ እሳቱን አጥፍቼዋለሁ።
እንግዲህ ሰርቼ ጨርሻለሁ። ገበታ ላይ ደግሞ አቅርቤ እናየዋለን። እሺ አሁን ገበታ ላይ ላወጣው ነው። እንግዲህ እኔ መሰለ ቆንጆ ፍርፍር ሆኗል። እንደታያችሁ ተስፋ አደርጋለሁ። ቀምሰን እናየዋለን። አሁን ቀምሰዋለሁ። ነው ቃሪያችን እንዳለ ነው። እኔ መብላቴን እቀጥላለሁ። እናንተም ሰርታችሁ ሞክሩት። ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ጊዜያችሁን ሰጣችሁ ስለምትከታተሉኝ ስለምታበረቱኝ እግዚአብሔር ያክብርልኝ። በቀጣይ ቪዲዮ እስከምንገናኝ በያለንበት ሰላም እንሁን። አመሰግናለሁ።